Krasne. በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንፈሳዊ ወጣቶችና ጎልማሶች ማህበራት የተባለ ጠቅላላ ማህበር በቤተክርስቲያኗ ዶግማ፣ ቀኖና፣ ትውፊት፣ ህገ ቤተክርስቲያን መመሪያዎች በመሟላት መንፈሳዊ አገልግሎት ለመስጠት በማህበራት አስተዳደር ደንብ ቁጥር 3/2015 አንቀጽ 12 መሰረት ሰኔ 27 ቀን 2015 16 በማህበራት ምዝገባ ክትትል በማህበራት ምዝገባ ክትትልና ቁጥጥር መምሪያ ተመርቆ ህጋዊ ፍቃድ ተሰጥቷል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ መምሪያ አገልግሎት ፍቃድ ምስክር ወረቀት ወልዳ ዱካ ቦታ የተባለ ጠቅላላ ማህበር በቤተክርስቲያኗ ዶግማ፣ ቀኖና፣ ትውፊት፣ ህገ ቤተክርስቲያን መመሪያዎች በመመራት መንፈሳዊ አገልግሎት ለመስጠት በማህበራት አስተዳደር ደንብ ቁጥር 3/2015 አንቀጽ 12 መሰረት ሰኔ 27 ቀን 2016 ዓ.ም በመዝገብ ቁጥር ከመዝገብ ቁጥር 14/16 በማህበራት ምዝገባ ተጠናቆ ተመዝግቦ ተመዝግቦ ህጋዊ ፍቃድ ተሰጥቷል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የአገልግሎት ፍቃድ ምስክር ወረቀት መግባቢያ ቤተሰብ የተባለ ጠቅላላ ማህበር በቤተክርስቲያኗ ዶግማ፣ ቀኖና፣ ትውፊት፣ ህገ ቤተክርስቲያን መመሪያዎች በመመራት መንፈሳዊ አገልግሎት ለመስጠት በማህበራት አስተዳደር ቁጥር 3/2015 አንቀጽ 12 መሰረት ሰኔ 27 ቀን 2016 ዓ.ም በመዝገብ ቁጥር 15/16 በማህበራት ምዝገባ ክትትል ያለው ሰው ያለው ነው አይቻለም
ሁሉም በእግዚአብሔር ፈቃድ ነው የሚሆነው። እንግዲህ ውጣውረዶች ሊኖሩ ይችላሉ። ያው መመላለስ ይኖራል። በቅዱስ ሲኖዶስ በሰጠን መተዳደሪያ ደንብ መሰረት ደንቦቻችሁ፣ የአገልግሎት ጠባያችሁ ከዛ ጋር ተጣጥሞ እንዲሄድ ማሟላት የሚገባቸው ነገር እንድታሟሉ የተወሰነ መመላለስ ነበረ። ያ ደግሞ ለበጎ ነው። እንግዲህ ህጉን አክብረን ደንቦቹን አሟልተን ካልሄድን ህጋዊ ሊያደርገን ስለማይችል ነው። ምንጊዜም ህግን የሚፈራ የሚጠላ ህጋዊ ያልሆነ ነው። ህግ የሚያስፈራውን ህጋዊ ያልሆኑ ነው እንጂ ህጋዊ የሆኑት ህግ አያስፈራም። ስለዚህ ቤተክርስቲያን የህግ ባለቤት ናት። ህግም አውጪ ናት፣ ህግም ተርጓሚ ናት፣ የህግ ባለቤት ናት። ህጉን ደግሞ የተቀበለችው ከእግዚአብሔር እና ያንን አሟልተን እስክሄድን እኛም ተጎጂዎች አንሆንም፣ ቤተክርስቲያናችንም ተጎጂ አትሆንም። ስለዚህ ያው የነበረው እዚህ ጋር ለመድረስ አንዳንድ ታውረዶች ነበሩ፣ ሊኖሩ ይችላሉ። ወደፊትም ያው ሊኖር ይችላል። ስራ አለም በስራ አካባቢ ስለዚህ በዛሬው ቀን ህጉንና መስፈርቱን አሟልታችሁ ስለተገኛችሁ ያው የቅዱስ ሲኖዶስ መመሪያ ወይም ደግሞ ህግ ያወጣውን በዛ መሰረት ፈቃዱ የመንፈሳዊ አገልግሎት እውቅና ፈቃድ ተሰጥቷችሁ፣ ስለዚህ ይህንን ያደረገ እግዚአብሔር ሰው ያስባል፣ እግዚአብሔር ይፈጽማል። እግዚአብሔር ካላለ ሁሉም ነገር አይሆንም። እግዚአብሔር ካለ ግን ሁሉም ነገር ይሆናል። ከአሁን በፊትም የተሰጡ መምህራን ያው ደንቡን ህጉን አሟልተው ስለቀረቡ ተሰጥቷቸዋል። እናንተም አሟልታችሁ በቀረባችሁበት ሰዓት ነው የተሰጣችሁ እና በርትታችሁ እንድታገለግሉ ነው። ማህበር ሲባል ያው አጠቃላይ ያው ማህበረ ምዕመናን፣ ማህበረ ካህናት፣ ቤተክርስቲያናችን ናት ማህበራችን። ነገር ግን ማህበር የሚባለው ግን ያው ለአገልግሎታችን የተቃና እንዲሆን ቤተክርስቲያንን ለማገልገል፣ ስብከተ ወንጌልን ለማስፋፋት፣ የእግዚአብሔር መንግስት እንዲስፋፋ ለማድረግ፣ የሰው ህይወት እንዳይጠፋ ለመጠበቅ፣ ቀኖና ቤተክርስቲያናችን የቤተክርስቲያናችን ዶግማ እንዳይዛባ አንድነትን ፈጥሮ ያው ለማገልገል ዝግጁ መሆን ነው እንጂ ማህበራችን እሷ ቤተክርስቲያናችን ናት፣ ሌላ ማህበር የለም። እና ስለዚህ እኛ መሞት የምንችለውም ዋጋ መክፈል የምንችለውም ለእሷ ለእና ቤተክርስቲያናችን ለስብስባችን መሆን የለበትም፣ ለስብስባችን መሆን የለበትም። ለማህበር ሟች ማንም ሰው ሊሆን አይችልም። ለእምነቱ ነው፣ ለቤተ ክርስቲያኑ ነው፣ ለዶግማው። ስለዚህ ሐዋርያትም የሞቱት ሰማዕታትም እንደዛ ጻድቃንም ተጋደሉ ለዚች ለእናት ቤተ ክርስቲያናቸው ነው። ስለ ክርስቶስ የተሰደዱት መከራ የተቀበሉት እንግዲህ በመጀመሪያ ምዝገባ ነው። አሁን እየመዘገብን ፈቃድ እየሰጠን ነው። ፈቃድ ከሰጠን በኋላ ያው ክትትል ነው። ከክትትል በኋላ ደግሞ ቁጥጥር ቁጥጥር ቤተክርስቲያኗ የማትቆጣጠረው ነገር አይኖርም። ያው እርግጥ ይሄ መመሪያ አዲስ ነው። ማህበራት እየተበራከቱ መጡ፣ በዙ። የእኛ መሆናቸውና አለመሆናቸውን መለየት እስኪያቀት ድረስ ነው። አሁንም ቢሆን ፈተና አይኖርም። ዞሮ ዞሮ ግን ቅዱስ ሲኖዶስ በአንድነት እውቅና እያገኙ እንዲያገለግሉ ብሎ ህግ አውጥቷል። እኛ በሰጠን ህግ መሰረት ነው የምንመራው። ከህግ ውጭ ከተሄደ ግን ያው
የመቆጣጠር ቤተክርስቲያን ፈቃዱን የመሰረዝ የመንጠቅ ኃላፊነት አለበት። ያው መቼም የሰጠ ቢነሳ የለውም ወቀሳ ተብሎ አይደል? ሰጠ ቢነሳ የለውም ወቀሳ እና በደንብ ተጠናክረን ቤተክርስቲያናችንን እንጠብቅ። በተለይ ዶግማችንን፣ ቀኖናችንን፣ ትውፊታችንን አሁን እዚህ ጋር ነው እንግዲህ ብዙ ችግሮች እየተፈጠሩ ያሉ እና ያለበትን ካለ እናንተ መሆናችሁ ሌላም ሆነ ለመምሪያው ሆነ መጠቆም ግዴታችሁ፣ ክርስቲያን የክርስትና ግዴታ አለብን። ዝም ብለን ብቻ እየጠፋ ካየን ሁላችንም ተጠያቂነት ይኖርብናል፣ ተጠያቂዎች እንሆናለን እና በምንም በምንም ሳንለያይ ልዩነት ሳይኖረን ያው አንድ የአንዲት ቤተክርስቲያን ልጆች እስከሆነ ድረስ ያው ሁላችንም ለእናታችን ስለሆነ ለማገልገል ቆርጠን የመጣ ነው። በዚህ መሰረት በፍቅር በሰላም ማገልገል ሳንናናቅ፣ ሳንጎለታተን፣ ሳንከፋፈል። ማህበር ማለት በራሱ ትርጉም አንድነት ማለት ነው። አንድነት ማለት በቋንቋም ይሁን በዘርም ይሁን በምንም ይሁን በምንም ይሁን ሳንከፋፈል ሁላችንም አንድ ሁነን ቤተክርስቲያናችንን እየቀጠልን ማገልገል። አሁን የመንፈሳዊ ማህበር ነው እንግዲህ፣ መንፈሳዊ ማህበራት ናቸው ፈቃድ እያገኙ ያሉ። ከመንፈሳዊ አገልግሎት ውጭ ሌላ ጋር ገብተው ቢገኙ ኃላፊነቱ የራሳቸው ነው እና ስለዚህ እንግዲህ ቤተክርስቲያን አምና ለእናንተ ያው እንግዲህ አደራው ሰጠን። ከዚህ በኋላ በመታመን ማገልገል ደግሞ የእናንተ ፈንታ ነው፣ የእናንተ ድርሻ ነው። ቤተክርስቲያን በበላ ሆና ትቆጣጠራለች፣ ትጠብቃለች። አንዳንዶች ያው ፈቃድ በምንሰጥበት ጊዜ የተለያየ አስተያየት ሊሰጡ ይችላሉ። ግን ያ አስተያየታቸው እና ጽቆናቸው ግን ለእኛ ማቅረብ ከቻሉ በጋራ ችግሮች ካሉ በጋራ የማስወገድ በጋራ የመፍታት እድሉ ይኖራል። ቤተክርስቲያን ልንጠቅማት የምንችለው በዚህ ሁኔታ ነው እና ያውንም ልጆቻችን በተለይ የወጣቶች እና ጎልማሶች አንድነት ህብረት የሚባሉ ወጣቶችም ብዙ ጊዜ አገልግሎት ሲያገለግሉ የቆዩ ናቸው። በክፍለ ሀገር በዚህ በአዲስ አበባ ከፍተኛ አገልግሎት ሲሰጡ ቆይተዋል። በህግ ስለሆነው ደግሞ ለማገልገል ብዙ ጊዜ ከሌሎቹ ማህበራት በተሻለ እና በበለጠ ደግሞ በህግ ማዕቀፍ ሆነን እናገልግል የሚል ጥያቄ ከቀድሞ ጀምሮ ሲጠይቁ ኖረዋል። ይህም እውነተኛነትን ያመለክታል እና ለማንኛውም እንግዲህ ያው ወደፊት ያው ስራው ስንጀምረው ያው ብዙ እንነጋገረው እና የምንወያየው እንናበበው ይኖራል። አሁን እየተናበበ እንሰራለን። እኛ ከጎናችሁ ነን። በርቱ፣ ጠንክሩ፣ እንዳታሳስሩ እንዳታሳስሩ ስለዚህ ክርስቲያንም እንዳታሳፍሯት እንድትኮራባችሁ እናት ቤተክርስቲያናችሁ የእናት ቤተክርስቲያናችሁ አጥር እንድትሆኑ የእናት ቤተክርስቲያናችሁ ጠበቃ እንድትሆኑ ለእናት ቤተክርስቲያናችሁ ቅድሚያ እንድትሰጡ ነው አደራ የምንለው። ለሁሉም እንግዲህ በስራችሁ ሁሉ የእግዚአብሔር በረከትና ቸርነት አይለያችሁ፣ ጥበቃው አይጉደልባችሁ። ስራችሁ የተቃና ሆኖ ተገቢውን ስራ መሰርታችሁ በነብስም በስጋም በረከት ጽድቅ እንድታገኙ የእግዚአብሔር ቅዱስ ፈቃድ ይሁንልን። በሰላም ያሳደረን አምላክ በሰላም ያውለን። አስጀምሮ ላስፈጸመን አምላካችን ክብር ምስጋና ይድረሰው። እግዚአብሔር ከሁላችን ጋር ይሁን፣ ቤተክርስቲያናችንንም ይጠብቅልን። ሁላችንም በአባቶቻችን በተዋህዶ ሃይማኖት አጽንቶ ያኑረን። ፍቅሩን፣ ሰላሙን፣ አንድነቱን አብዝቶ አትረፍርፎ ይስጠን። በሰላም ያውለን። አባታችን በግለ መንሰል አባታችን
ስለተጠቃችሁ እናመሰግናለን። እግዚአብሔር ይባርካችሁ። በሰላም ዋሉ።